ታማኝ በኮንኮርድ ፕሌን ከሄዱ ጥቂት ኢትዮጵያኖች ማለት አንዱ ነው። ኮንኮርድ ላይ ደግሞ ሲጨፈርበት ነው ማቀው። እዚህ አዲስ አበባ ውስጥ ኮንኮርድ የሚባል ቦታ ለታካል። ኦ ክለቡ እኛ ምናቀው በክለቡ ነው ነው በኮንኮርድ ሄጃለሁ አዎ። ምን አንድ ሰሞን እንዲው መሬትም ሰማይም አልበቃኝ ብሎ ነበር። እሺ የሌሎቹ አክተሮች እንደሚያረጉት አርገናል እና አሁን በእንትን በፕሮቶኮል አጥራር ሼክ መሐመድ አላሙዲ ይባላሉ። እኔ መሐመድ ይሄ ነው ምለው በነገራችን ላይ ያን ጊዜ እንግዲህ መድረኩ አይበቃኝም ነበር እና ቀዳሚ ዋሽንግተን ኮንሰርት ነበረን እኔ ጥላውን ጻዬ ነዋይ ሐሙስ ወደ ለንደን የነበር ነው። ሐሙስ መሄድ ነበረብን። ሐሙስ ማታ አንገባለን አምን እና ሐሙስ ግን ፓርቲ አደረገ ዝም ብለን ነው ጨዋታና ጧስ ነሳ ራሴን አመመኝ። አልሄድም ብዬ ቀረው። እሺ ዴ አረ ህዝብ ይጠብቃል ቅዳሜ እኮ አረ እኔ እንደዚህ ሆኜ 8 ሰዓት መብረር አልችልም አልኩ። በቃ በኮንኮርድ ሂድ ስንሳነስ 3 ተኩል ይቸገራለሁ አልኩ። በቃ ለእናንተ ስል 3 ተኩል ከሆነ ያው ሲሄድ አሮ ነው 60 ሰው አይሞላም እኮ እንደዚህ እንደዚህ ነው አውሮፕላኑ ከመሬት የተቀረጸ እርሳስ ይመስላል። አዎ እንደዚህ ቆሞ ነው የገባ ነው። ገብተን ማታ እንዳልኩ ፓርቲ ላይ ስለነበርኩ እንቅልፍ ያዘኝ እና ተኝቼ ትንሽ ደቂቃ ኋላ ስነቃ ካፒቴኑ ይጮሃል። ምንም እቃ ሳትይዙ ውጡ ውጡ ይላል። ምንድን ነው ብዬ እንደዚህ በመስኮቱ ሳይ ዙሪያውን የእሳት አደጋ ይረጫል። ነዳጅ ሊክ አድርጎ ውረዱ ይላል። በቃ እየተንደፋደፍን ወረድን። ወሰዱን፣ የራሱ ላውንጅ አለ እዛ አስገቡን፣ ስልክ ሰጡን። የቢዝነስ ሰዎች የሚበሩበት ነው። ለእኔ ማምተው ሰጡኝ። አንስቶ ኢትዮጵያ ደው የኢትዮጵያ ዘመድ ጋራል እነሱ ቢዝነስ ስብሰባ ምናምን ስላላቸው ካንስል አድርጎት እንድምናምን ይላሉ። ሰዓት ምናምን እኔ ደውዬ እነንትና እንዴ ናቸው ላለ ከዛ ሲጨርስ አልገባኝም። እስካሁን ነው ምለ ጎና ያለችው ሴትዮ ጠየኳት፣ ለምንድን የወረድ ነው ስላት እዚህ ፍላት ላይ ነበር ካ አላየህም ምንድን ነው ስለ አይ ነዳጅ ሊክ አድርጎ ውረዱ ተብለን ነው አሁን ሌላ አውሮፕላን እየመጣ ነው ባይ ዘ ወይ ምንድነው የምትሰራው አለችኝ። ኮሜዲያን ነኝ ስላት የትኛው ቻናል አለችኝ። አንደኛ እንዴት አድርጎ አፎርድ አደረገው ብላ ነው አየ እና እንዴት ከኛ ጋር እንዴት መጣ። የራሴ አልኩ ዝም ብዬ የት ሄዳ ትፈልገዋለች ብዬ አላ ከፈረንሳይ ሌላ ኮንኮርድ መጥቶ በሱ ስንገባ ሰርቲፊኬት ካፕቴኑ እየሰጠን እንኳን ደህና መጣችሁ ለተደረገው ይቅርታ ምናምን ሰርቲፊኬት አለ ኮንኮርድ የሚል እሱን ተቀብያለሁ። በሶስት ሰዓት ተኩል ደረሰ ኮንኮርድ። አሁን እኮ ለታሪክ ተቀምጧል ተቀምጧል። አሁን አይበርም ከአሁን በኋላ